እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ ትምህርት ቪዲዮ እየላቸው የቀረብኩት ለዘጠነኛ ክፍል የሚሆን የኬሚስትሪ ትምህርት ነው ማለት ነው። በዛሬ ለሰናችን ቻፕተር 3 ኬሚካል ቦንዲንግ ፓርትቱን የምናይ ይሆናል ማለት ነው። ከኮቫለንት ቦንዲንግ እንጀምራለን ማለት ነው። ከአሁን በፊት ሌሎች ቪዲዮ ሰርችላችኋለሁ። ለዩቱብ ቻናሉ አዲስ ሲሆናችሁ ሰብስክራይብ እንዲሁም ሸር እያደረጋችሁ ለጓደኞቻችሁ በመንገር ኬሚስትሪን ቀለል ባለ መንገድ ከኔ ጋር መማር ትችላላችሁ ማለት ነው። ወደ ትምህርታችን ኮቫለንት ቦንዲንግ ኮቫለንት ቦንዲንግን ከማየታችን በፊት ኬሚካል ቦንድ ኢት ኢዝ ቦንድ ቢትዩን ኦር ባይንዲንግ ፎርስ ቢትዩን አተም ኦር ኢት ኢዝ አትራክሽን ፎርስ ቢትዩን አተም ነው። ስለዚህ ዊ ሃቭ ስሪ ፋንዳሜንታል ታይፕስ ኦፍ ኬሚካል ቦንድ አዮኒክ ቦንድ ቦንድ ፎርምድ ቢትዩን ሜታል ኤንድ ነን ሜታል ባይ ትራንስፈሪንግ ኦፍ ኤሌክትሮን ፍሮም ሜታል ቱ ነን ሜታል ማለት ነው። ሌላኛው ደግሞ ኮቫለንት ቦንድ ነው። ስለዚህ ኮቫለንት ቦንድ የዛሬ ትምህርታችን ሆና ማለት ነው። ኮቫለንት ቦንድ ኮቫለንት ቦንድ የሚለው ነገር ለመረዳት ስትፈልጉ ኮ ሚንስ ሸር ነው። ቫለንት ቲዝ ፕሉራል ፎርም ኦፍ ቫለንስ ኤሌክትሮን ነው። ስለዚህ ኮቫለንት ቦንድ ማለት ኮ ሸር ብለናል። ቫለንት ቲዝ ፕሉራል ፎርም ቲዝ ቦንዲንግ ቲዝ አትራክሽን ፎርስ ቢትዩን አተም ነው። ስለዚህ ኮቫለንት ቦንድ ብለን የምንጠራው ቦንድ ፎርም ቢትዩን አተም ባይ ሸሪንግ ኦፍ ዋት ቫላንስ ኤሌክትሮን ቫላንስ ኤሌክትሮን ሸር በማድረግ የሚፈጠር ቦንድ ነው ማለት ነው። ስለዚህ ሜኒ ሞለኪልስ አር ፎርምድ ዌን ዘ አውተር ሞስት ሼል ኦር ቫላንስ ኤሌክትሮን አር ሸርድ ቢትዩን ቱ አተም ብዙ ሞለኪላር ኮምፓውንድ ወተር ሞለኪል፣ ካርቦን ዳይኦክሳይድ ሞለኪል ብዙ ጊዜ ነንሜታል ዊዝ ነንሜታል ተጣምረው የተፈጠሩ ሞለኪላር ኮምፓውንዶች ሁሉ ቶታሊ ባይንድ ያደረጋቸው ፎርስ ኮቫለንት ቦንድ ነው ማለት ነው። ስለዚህ ይሄ ቦንድ ደግሞ የተፈጠረው በሸሪንግ ኦፍ ኤሌክትሮን ነው፣ በት ኖት ትራንስፈሪንግ ኦፍ ኤሌክትሮን ማለት ነው። ስለዚህ ኮቫለንት ቦንድ ስንል ቦንድ ፎርምድ ቢትዩን ነን ሜታል ባይ ሸሪንግ ኦፍ ኤሌክትሮን ጀነራሊ ኮቫለንትሊ ቦንድድ ሞለኪል ቦንድድ አተም ፎርም ሞለኪላር ኮምፓውንድ ብዙ ጊዜ ነን ሜታል ከነን ሜታል ተጣምረው የሚፈጠሩ ኮቫለንትሊ ቦንድድ የሆኑ ሞለኪሎች ማነው ኮምፓውንዶች ሞለኪላር ኮምፓውንድ ብለን እንጠራቸዋለን ማለት ነው። ስለዚህ ዚስ ሼሪንግ ኦፍ ኤሌክትሮን ክሪኤት ኮቫለንት ቦንድ። አሁን አንድኛው አተም ኤሌክትሮን ለሌላኛው አተም ጋር በአንድ አጋርተው ማለት ነው፣ በአንድ ሼር አድርገው ፎርስ ያላት ወይም አትራክሽን ፎርስ ያላት ቦንድ ይፈጥራሉ ማለት ነው። ያች ቦንድ ናት ኮቫለንት ቦንድ ብለን የምንጠራ። ስለዚህ ኮቫለንት ቦንድ ቦንድ ፎርምድ ባይ ሼሪንግ ኦፍ ኤሌክትሮን ይሆናል ማለት ነው። ሌላው ዝናይ በደንብ ማየት ያለብን ይህን መመልከት እንችላለን። ለምሳሌ ሃይድሮክሎሪክ አሲድን ብንወስድ ሃይድሮክሎሪክ አሲድ ሃይድሮክሎሪክ አሲድ እዚ ላይ እንደምትረዱት ሃይድሮክሎሪክ አሲድ ይሄ ማለት ሃይድሮጅን ኢትሃብስ ዋን ቫላንስ ኤሌክትሮን ኤንድ ክሎሪን ኢትሃብስ ሰቨን ቫላንስ ኤሌክትሮን ቢኮዝ ኢት ኢዝ ሎኬትድ ግሩፕ ሰቨን ኤለመንት። ስለዚህ ይሄ ሃይድሮጅን ዋን ኤሌክትሮን እና እንዲሁም ደግሞ ክሎሪን ዋን ኤሌክትሮን ኮንትሪቢዩት አድርገው በጋራ አንድ ሲንግል ቦንድ ፎርም ያደርጋሉ ማለት ነው። ሶ ሃይድሮጅን አታችድ ዊዝ ክሎሪን ዊዝ ሲንግል ቦንድ ይህንን አይነት ቦንድ ፎርም ያደርጋሉ እና ኮቫለንት ቦንድ ለምንጠራው ኢትስ ቦንድ ፎርም ቢትዩን ሜታል ባይ ሸሪንግ ኦፍ ኤሌክትሮን ኤሌክትሮን በመጋራት የሚፈጠር ቦንድ ነው ማለት ነው። እዚህ ላይ ኢንኦርደር ቱ ኖው ዘ ፎርሜሽን ኦፍ ኮቫለንት ቦንድ የኮቫለንት ቦንድን አፈጣጠር ለማወቅ በመጀመሪያ ማወቅ ያለብን ሊዩስ ስትራክቸር ነው። ዋት ኢዝ ሊዩስ ስትራክቸር? ሊዩስ ስትራክቸር ፎር ኢኮቫለንት ኮምፓውንድ ሾው ዛት ዘ አሬንጅመንትስ ኦፍ አተም ኢን ሞለኪል ኤንድ ኦል ዘ ቫላንስ ኤሌክትሮን ፍሮም ዘ አተም ኢንቮልቭድ ኢን ዘ ኮምፓውንድ። እና ይሄ ስለ አንድ ኮቫለንት ቦንድ ፎርሜሽን ለማወቅ ከፈለግ በመጀመሪያ መረዳት ያለብን ሊዩስ ስትራክቸር ነው። በዚህ ግሬድ ሌቭል ሊዩስ ስትራክቸርን የራሱ ስቴፕ አላስቀመጠለትም፣ ግን ግሬድ 11 በስቴፕ ነው የምትሰሩት። እኔም እንዲቀላችሁ ሊዩስ ስትራክቸር ድሮ ለማድረግ የአንድ ሞለኪል ስቴፖቹን እነግራቸዋለሁ። ከዛ እንዴት አድርገን መስራት እንዳለብን አንድ ሁለት ጥያቄዎችን አብረን መመልከት እንችላለን ማለት ነው። ኢን ኦርደር ቱ ድሮ ሊዩስ ስትራክቸር ኦፍ ዘ ፎሎዊንግ ሞለኪል ለምሳሌ የናይትሪት አዮንን ሊዩስ ስትራክቸር ድሮ አድርጉ ብትባሉ የመጀመሪያ ስራችሁ ስቴፕ ዋን የምታደርጉት ዩ ሃቭ ቱ ካልኩሌት ዋት ቶታል ቫላንስ ኤሌክትሮን ኮንትሪቢዩት ቱ ፎርም አናዮን ናይትሬት ማለት ነው። ናይትሬት ፎርም ለማድረግ የወጡትን ቶታል ቫላንስ ኤሌክትሮን እንፈልጋለን ማለት ነው። ናይትሮጂን ኢትስ ግሩፕ 5
አተም ኢትሃብስ ዋት 5 ባላንስ ኤሌክትሮን እዚ ኮምፓውንድ ላይ ምን ያህል ናይትሮጅን አለን? 1 ናይትሮጅን አለን። እስ መልቲፕላይ ባይ 1 እናደርጋለን። ባላንስ ኤሌክትሮን በነምበር ኦፍ አተሙ እናበዛዋለን። ሌላኛው ኦክሲጅን አለ። ኦክሲጅን ባላንስ ኤሌክትሮን 6 ነው። ቲዝ መልቲፕላይ ባይ ዋት 3 እናደርጋለን። ለምንድነው የኦክሲጅን ባላንስ ኤሌክትሮን ግሩፕ 6 ስለሚገኝ 6 ነው። ምክንያቱም ኮቫለንት ቦንድ ማለት ኢት ኢዝ ሼሪንግ ኦፍ ቫለንስ ኤሌክትሮን ስለሆነ ማለት ነው። ሌላ ማይነስ 1 የምትል ይችላል። እቺ ማይነስ 1 የምትለውን አዲሽናል ኤሌክትሮን እንደምራት አለ ማለት ነው። ቶታሊ ዚስ አዮን ኮንቴንስ ቶታል ቫለንስ ኤሌክትሮን ኢዝ 24 ኤሌክትሮን አለ ማለት ነው። ናይትሬት አዮንን ለመስራት 24 ቫለንስ ኤሌክትሮኖች አሉ። ስለዚህ ይህን ካደረጋችሁ ይሄ የመጀመሪያው ስቴፕ ነው። ዩ ሃቭ ቱ ካልኩሌት ቶታል ባላንስ ኤሌክትሮን ፓርቲሲፔት ኢን ዘ ፎርሜሽን ኦፍ ኮምፓውንድ ሞለኪል ኦር አዮን። ይህን ለመፍጠር የተሳተፉትን ባላንስ ኤሌክትሮን ካልኩሌት አደርጋላችሁ። ቲስ ኢዚ ስቴፕ፣ እንደዚህ ካልኩሌት አደረኩኝ። ሁለተኛው ስቴፓችሁ የሚሆነው ስቴፕ ቱ ማለት ነው። ስቴፕ ቱ የምታደርጉ ምንድን ነው? ዩ ሃቭ ቱ ሴሌክት ሴንትራል አተም። ሴንትራል አተም ትመርጣላችሁ ሴንተር ላይ የሚቀመጥ ማለት ነው። ብዙ ጊዜ ሴንተር ላይ መሆን የሚችሉት ኤክሴፕት ሃይድሮጂን ኤንድ ፍሎሪን ፈርስት ካሚንግ ኤለመንት፣ መጀመሪያ ላይ የምታገኙት ኤለመንት ሴንተር ላይ ነው። ሃይድሮጂን መጀመሪያ ላይ ቢመጣ ሴንተር ላይ መቀመጥ አይችልም። ቢኮዝ ሃይድሮጂን ኮንቴን ኦንሊ ቱ ኤሌክትሮን፣ ሁለት ኤሌክትሮኖችን መሸከም ይችላል። ፍሎሪን መጀመሪያ ላይ ብታገኙት ሴንተር ላይ መቀመጥ አይችልም። ምክንያቱ ለምንድን ነው? ሃይድሮጂን ዘ ሞስት ኤሌክትሮን ኔጋቲቭ ኤንድ ዲስተርብ ዘ ሞለኪል ዘ ሞለኪላር ስታቢሊቲ፣ ሞለኪላር ስታቢሊቲውን ዲስተርብ ያደርጋ ማለት ነው። እና ስቴፕቱ ይሄ ነው። ስለዚህ ለዚህ ኮምፓውንድ ሴንትራል አተም መሆን የሚችለው አንዴ ማን ይሆናል ማለት ነው? ናይትሮጂን ኢዝ ሴንትራል አተም ይሆናል ማለት መረጥኩት። ለምን? መጀመሪያ ላይ የሚገኘው ከኦክሲጅን ደግሞ ለስ ኤሌክትሮ ኔጋቲቭ ነው ማለት ነው። በዚህ መሰረት ሁለተኛው ስቴፕ ላይ ደርሰና ማለት ነው። ስቴፕ ስሪ የምታደርጉት ምንድን ነው? የተሰጠን ናይትሬት ነው ብለናል አይደል? ስለዚህ ዩ ሃቭ ቱ ድሮው ስኬሌታል ስትራክቸር፣ ስኬሌታል ስትራክቸር እንሰራለን። ያ ማለት ናይትሮጅን ቦንድድ ዊዝ ኦክሲጅን ኤንድ ኦልሶ ኦክሲጅን ኤንድ ኦልሶ ኦክሲጅን አለ ማለት ነው። ቶታል ቫለንስ ኤሌክትሮን የነበረን 24 ነው። አንድ ሲንግል ቦንድ ለዚህ አይነት ሲንግል ቦንድ ሁለት ኤሌክትሮን ትይዛለች። ዳብል ቦንድ ከተባላችሁ ደግሞ አራት ኤሌክትሮን ይዛል። ትሪፕል ቦንድ በውስጡ ስንት ይዛ ማለት ስድስት ኤሌክትሮኖችን ሸር ያደርጋ ማለት ነው። ስለዚህ እዚ ላይ ያሉት ሶስት ሲንግል ቦንዶች ካሉን ከ24 ኤሌክትሮን ላይ 6 ኤሌክትሮን ቀንሳል። ምክንያቱም ይሄ ሁለት ኤሌክትሮን ይዛል፣ ችኘቱ ሁለት ኤሌክትሮን ትይዛለች፣ ችኘቱ ሁለት ኤሌክትሮን አላቸው። ቶታሊ 6 ኤሌክትሮን ተጠቅመን ነበር ማለት ነው። ስለዚህ ሪሜኑ 18 ኤሌክትሮን ይቀራ ማለት ነው። ስለዚህ ስቴፕ 4 ላይ የምታደርጉት ስቴፕ 4 ምንድነው የምታደርጉ ማለት ነው? ዲስትሪቢዩት ዘ ሪሜን ኤሌክትሮን ነው የሚለን። የቀረውን ኤሌክትሮን ዲስትሪቢዩት እናደርገዋለን። ያ ማለት ሴንትራል አተሙ ናይትሮጅን ነው። ኦክሲጅን አለን። ከዚህ ላይ 18 ኤሌክትሮን ነው የቀረኝ። 18 ኤሌክትሮን ይቺ አንዷ ሲንግል ቦንድ ለምንጠራት፣ ይቺ ሲንግል ቦንድ ለምሳሌ ለኦክሲጅንም እንደ ሁለት ታገለግላለች፣ ለናይትሮጅንም እንደ ሁለት ነው የምታገለግለው፣ የጋራ ናት ማለት ነው። ስለዚህ ኦክሲጅን 8 ለሙላት በመጀመሪያ ምን ያደርጋ ማለት ነው? 6 6 ይሄ ቴክ ያደርጋ ማለት ነው። ይህም 6 6 ቴክ ያደርጋል። እንደዛ ግን እንሰራለን። ከዚህ የሚቀረን ስቴፕ ፎር ነው ማለት ነው። አሁን ምንም የቀረን ኤሌክትሮን የለም። 6 ጊዜ 3 18 ነው። ስለዚህ ምንም አይነት ኤሌክትሮን አልተረፈንም ማለት ነው። እና ፋይናል የሚሆነው ቼክ ኦክቴት ሩል ነው። ቼክ ኦክቴት ሩል፣ ኦክቴት ሩል እናደርጋለን። ኦክቴት ሩልን ቼክ እናደርጋለን። እንደው ቼክ የምናደርገው ናይትሮጅን ሴንትራል የሆነው ኦክሲጅን ኤንድ ኦክሲጅን ኦክሲጅን ሎምፔር አለን የኛው ኤንሎሶ ሎምፔር ይችም ሎምፔር አለችው። እንደዚህ ለሚቀመጠ ብለናል። ኦክቴትን ስናረጋግጥ ሁሉም ኦክሲጅኖች 8 8 ኤሌክትሮን አላቸው፣ ግን ናይትሮጅን 6 ኤሌክትሮን ብቻ ነው ዙሪያውን ያለው። ስለዚህ 6 ኤሌክትሮን ብቻ ስላለው ምን እናደርጋለን ማለት ነው? 8 ለመሙላት ካሉን ኤሌክትሮን ውስጥ ከሶስት ኦክሲጅን ባንድ ኦክሲጅን ዳብል ቦንድ እንደዚህ እንሰራለን ማለት ነው። ሶ ናይትሮጅን ዳብል ቦንድ ኦክሲጅን ኦክሲጅን ሎምፔር እቺ ሁለት ሎምፔር ብቻ ነው የምትኖረው፣ ሌሎቹ ግን ሶስት ሶስት ሎምፔር አላቸው ማለት ነው። አሁን ሁሉም አተሞች 8 8 ኤሌክትሮን አላቸው። ፋይናሊ እዚ ላይ ማይነስ እንደዚህ ምልክት እናደርጋለን። ማይነስ ምልክት የሚደረገው ናይትሬት
ማይነስ 1 ስላለችው ማለት ነው። እንደዛ ገጽ this is leaf structure የፈልግነው ሞለኪል leaf structure እንስራፍቱ ይሄን አይነት step ትጠቀማላችሁ ማለት ነው። እዚህ example 2 እንርገም። example 2 draw the leaf structure of carbon dioxide ብትባሉ እንደታገኘነው መስራት የምንችለው carbon group 4 element ነው step 1 ላይ የምንወስደው። ስለዚህ ባላንስ ይትሆኑ 4 ነው ስንት ካርበን አለ 1 ካርበን አለ። ኦክሲጅን ግሩፕ 6 ኤሌመንት ነው so we have 2 oxygen atom in carbon dioxide በድምሩ 16 ኤሌክትሮን አለ ማለት ነው። ስለዚህ ሴንትራል አተሙ ካርበን ይሆንና በሁለት ኦክሲጅኖች አታች ተደርጎ ማለት ነው። ከዛ ከ16 ላይ ስንት ቀንሳለ ማለት ነው 4 ቀንሳለ ማለት ነው። ምክንያቱም ሁለት ሲንግል ቦንድ ስን ስለሰራው ማለት ነው። ከዛ እነዚህኞቹ 4 ሲቀንስ 12 ይቀርኛል። ይሄኛው 6 6 ይካፈላል። መጀመሪያ ሃይ ኤሌክትሮን ኔጋቲቭ የሆኑት ኤሌመንት 8 እስከሚሞሉ ይወስዳል ማለት ነው ኤክሴፕት ሃይድሮጅን። ይሄን እንደዛ አድርገን አሬንጅ አድርገን አሁን ቶታሊ ምንም ማየት ኤሌክትሮን አቀረኝ ማለት ነው። ስለዚህ ኦክሲጅን ኦክሲጅን 8 ሞልቷል። ይሄም ኦክሲጅን 8 ሞልቷል። ግን ካርበን እንደምናየው ያለው 4 ነው ማለት ነው ሲንግል ቦንድ ሲንግል ቦንድ። ሶ ፋይናሊ ቺን ወደ ሲንግል ቦንድ ቺንም ነገር ወደ ሲንግል ቦንድ ቀይራለ ማለት ነው። ስለዚህ ይሄ ምንሆነው ካርበን ዳይ ቦንድ ኦክሲጅን ሎን ፔር ሎን ፔር ካርበን ዳይ ቦንድ ኦክሲጅን ሎን ፔር ሎን ፔር ሆና ማለት ነው። ስለዚህ ይሄ ሉስ ስትራክቸር ኦፍ ካርበን ዳይኦክሳይድ ነው ማለት ነው። ሉስ ስትራክቸር በዛ አይነት መልክ ተሰራላችሁ ማለት ነው። ሪቪው ኤክሰርሳይዝ ተሰራ ደግሞ ታዩታላችሁ ማለት ነው። ወደ ቀጣይ ፖርሽን እንግባ። ሌላው ነን ቦንዲንግ የሚለው ነገር እንደለ ነን ቦንዲንግ ኦር ሎን ፔር ማለት እኔ አሁን ሎን ፔር ያቋጩ ያሉት ዘዶት ምነው ዶት ብለን እንጠራቸው ወይንም ዘ ፔር ኦፍ ኤሌክትሮን ዛት አር ሼርድ ቢትዊን አተም ባይ ዳሽ ነው የሚለው ማለት ነው። ፎር ኤግዛምፕል ኮንሲደር ዘ ሃይድሮጅን ሞለኪል ዘ ኤሌክትሮን ዶት ዶት ፎርሙላ አለን። እንደዚህ አይገ ነው ዶት የምንጠቀመው ማለት ነው። ዚስ ዋን ኢዝ እዚህ ላይ ሲመጡ ፔር ይሆናል ማለት ነው። ኤንድ ሜክ ሲንግል ቦንድ ሲንግል ቦንድ ፎርም ያደርጋል። ታይፕስ ኦፍ ኮቫለንት ቦንድ ኮቫለንት ቦንድ ሶስት እንከፍለዋለን። ቲ ኢዝ ዘ ፈርስት ዋን ኢዝ ሲንግል ቦንድ ነው። አተም ካን ፎርም ዲፈረንት ታይፕስ ኦፍ ኮቫለንት ቦንድ ዘስ አር ሲንግል ቦንድ ዳብል ቦንድ ኤንድ ትሪፕ ቦንድ። ሲንግል ቦንድ ብለን የምንጠራው ኢት ኢዝ ዘ ቦንድ ዛት ኮንቴይንስ ቱ ኤሌክትሮን ሁለት ኤሌክትሮኖችን የያዘ ወይንም ዋን ኤሌክትሮን ፔር ያለው ማለት ነው። አንድ ፔር ኦፍ ኤሌክትሮን አንየም ደግሞ ሁለት ኤሌክትሮኖችን ባንድ ያዘ ሲንግል ቦንድ ተብሎ ይጠራል። ስለዚህ ሲንግል ቦንድ ኮንቴይንስ ቱ ኤሌክትሮን። ሁለተኛው ዳብል ቦንድ ነው። ዳብል ቦንድ ኢት ኢዝ ኮንቴይንስ ፎር ኤሌክትሮን አራት ኤሌክትሮን የያዘ ነው ማለት ወይም ቱ ፔር ኦፍ ኤሌክትሮን ዚስ ኢዝ ዋን ፔር ኦፍ ኤሌክትሮን ነው። ይሄኛው ግን ቱ ፔር ኦፍ ኤሌክትሮን ነው ያለው ማለት ነው ዳብል ቦንድ። ትሪፕ ቦንድ ደግሞ ስሪ ፔር ኦፍ ኤሌክትሮን አለው ማለት ነው። ስሪ ፔር ኦፍ ኤሌክትሮን አለው ማለት ነው ትሪፕ ቦንድ ብለን የምንጠራው ዚስ ዋን። ለምሳሌ ይሄ ካርበን ዳይኦክሳይድ ይሄን ይመስላል ስትራክቸሩ እንዴት እንደተሰራ። ይሄ በዛ አይነት ሸር ከምታደርጉ እኔ ባሳየዋቸው መልክ ብትሰሩ ይመረጣል ማለት ነው። እዚህ ላይም እንደምትመለከቱት ዳብል ቦንድ ይሄ ነው። አራት ኤሌክትሮኖችን ሸር አድርጓል። እዚህ ላይ የምታያት ፎር ኤሌክትሮናት እቺ ዳብል ቦንድ ነው የምትሰራው ማለት ነው። እዚህ ላይ የምታየው ፎር ፎር ዳብል ቦንድ ዳብል ቦንድ ነው የሚሰራው ማለት ነው። ስለዚህ ትሪፕል ቦንድ ብለን የምታየው ደግሞ ስድስት ኤሌክትሮኖችን የያዘ ነው ማለት ነው። ወይም ስንት ስሪ ፔር ኦፍ ኤሌክትሮን ያለው ይኸው ስሪ ፔር ኦፍ ኤሌክትሮን ስሪ ፔር ኦፍ ኤሌክትሮን ትሪፕል ቦንድ ብለን እንጠራዋለን ማለት ነው። ሌላው ስለ ፖላሪቲ ነው። ፖላሪቲ በሚታወቅ ኮምፓውንድ ኮቫለንት ኮምፓውንድ ክላሲፋይ ኢንቱ ቱ ፖላር ኮቫለንት ኮምፓውንድ ኤን ነን ፖላር ኮቫለንት ኮምፓውንድ ብለን እንጠራቸዋሉ። ፖላሪቲ ኢዝ ቦንድ ፖላሪቲ ኦፍ ቦንድ ኢዝ ኮዝድ ባይ ዋ ዲፈረንስ ኢን ዘ ኤሌክትሮኔጋቲቪቲ ኦፍ ቱ አተም ፎርሚንግ ዘ ቦንድ ነው። ኤሌክትሮኔጋቲቪቲ ልዩነት በመፈጠሩ ምክንያት አንዱ አተም ከሌላኛው አተም የተለየ ኤሌክትሮኔጋቲቪቲ በመኖሩ ምክንያት ፖላሪቲ እንዲፈጠር ያደርገዋል ማለት ነው። ስለዚህ ኤሌክትሮኔጋቲቪቲ ብሎ የምጠራው ዚ ኤቢሊቲ ኦፍ ሜታል ኦር ነን ሜታል ሊሆን ይችላል፣ ግን ዚ ኤቢሊቲ ኦፍ አተም ቱ አትራክት ዘ ሸርድ ኤሌክትሮን ኢን ኤ ኬሚካል ቦንድ ተዋርድ ኢትሰልፍ ነው። ወደ ራሱ ሸርድ የተደረገችው ኤሌክትሮን አትራክት ማድረግ ምን ተብለን እንጠራዋለን? ኤቢሊቲው ኤሌክትሮኔጋቲቪቲ ብለን እንጠራዋለን። ኤሌመንት ዊዝ ሃይ ኤሌክትሮኔጋቲቭ ሃብ ሃይ ቴንደንሲ ቱ አትራክት ኤሌክትሮን ዛን ዋት ለስ ኤሌክትሮኔጋቲቭ። ስለዚህ እንድንዛ አድርገን ፓርሻል ፖዚቲቭ እና ፓርሻል ኔጌቲቭ ብለን ልንለይ እንችላለን። ፎር ኤግዛምፕል ኢን ዘ ኬዝ ኦፍ ሃይድሮክሎሪክ አሲድ ሃይድሮጂን ኢዝ ፓርሻሊ ፖዚቲቭ ቢኮዝ ኢት ሃቭስ ለስ ኤሌክትሮኔጋቲቭ።
ክሎሪን ሀይ ኤሌክትሮ ኔጋቲቪቲ ያለው ሶ ሃይድሮጂን ኢዝ ፓርሻል ፖዚቲቭ ኤንድ ክሎሪን ኢዝ ፓርሻል ኔጌቲቭ። ሞር ኤሌክትሮ ኔጋቲቭ ፓርሻል ኔጌቲቭ ይባላል ማለት ነው። ሶ ኤሌክትሮ ኔጋቲቪቲ ዲፈረንስ ቢትዊን አተም ኢንዲኬት የሚያደርገው ፖላር የሚለውን ቃል ይገልጽልና ማለት ነው። ሶ ኤሌክትሮ ኔጋቲቪቲ ኦፍ ክሎሪን አተም ኢዝ ሃየር ዛን ዛት ኦፍ ዛ ሃይድሮጂን አተም ዘ ሸርድ ፔር ኦፍ ኤሌክትሮን ኢዝ ሞር ስትሮንግሊ አትራክትድ ቱ ዘ ኒውክሊየስ ኦፍ ክሎሪን አተም። ስለዚህ የተጋራውን ኤሌክትሮን ወደ ራሱ አትራክት የሚያደርገው ክሎሪን ነው ማለት ነው። ዜር ኢዝ አን ኢኳል ዲስትሪቢሽን ኦፍ ኤሌክትሮን ቢትዊን ሃይድሮጂን ኤንድ ክሎሪን ማለት ነው። አስ ሪዘልት ዘ ክሎሪን አተም አኳየር ኤ ፓርሻል ኔጌቲቭ ኳየር ዘ ሃይድሮጂን አተም ኮንቴንስ ዋት ፓርሻል ፖዘቲቭ ኦር ለስ ኤሌክትሮ ኔጋቲቭ ዘ ዴልታ ኢዝ ሪድ አስ ፓርሻል ኦር ስላይትሊ ፖዘቲቭ ኦር ስላይትሊ ኔጌቲቭ ያን እንጠራለን ማለት ነው። ኢፍ ኤ ሞለኪል ሃዝ ኤ ፖዘቲቭ ኢንድ ኤን ኤ ኔጌቲቭ ኢንድ ፖዘቲቭ ኢንድ እና ኔጌቲቭ ኢንድ የሚኖረው ከሆነ ኢት ኢዝ ሴድ ቱ ቢ ፖላር ኤንድ ፖሰስ ዳይፖል። ዳይፖል ሚንስ ቱ ፖል ነው። ሁለት ዳይፖል ስንል ዳይና ቱ ነው። ፖል ኢት ኢዝ ኔጌቲቭ ቻርጅ ኦር ኦፖዚት ቻርጅ እንደማለት ነው። ስለዚህ ፓርሻል ፖዘቲቭ ኤንድ ፓርሻል ኔጌቲቭ ኢት ኢዝ አር ኦፖዚትሊ ቻርጅድ ናቸው ማለት ነው። እነዚህ ኦፖዚት ቻርጅ በመኖሩ ምክንያት ዜር ኢዝ ዳይፖል ኦር ፖላሪቲ። ኤክስፐሪመንታል ኤቪደንስ ኢንዲኬት ዛት ኢን ዘ ሃይድሮክሎሪክ ሞለኪል ዘ ኤሌክትሮን ስፔንድ ሞር ታይም ኒር ዘ ክሎሪን አተም ነው። ቢኮዝ ክሎሪን ኢዝ ሃይ ኤሌክትሮ ኔጋቲቭ ዚስ አን ኢኳል ሼሪንግ ኦፍ ቦንድ። ይሄ እኩል ያልሆነ የቦንድ ክፍፍል ወይም የኤሌክትሮን ክፍፍል ፖላር የሚለውን ቃል ይገልጽልና ማለት ነው። ስለዚህ ሁች ሞለኪልስ ፖላር ሁች ሞለኪል ነን ፖላር የሚለው ነገር ለመመለስ ሰፋ ያለ ነገር አሳያቸዋለሁ በቀጣይ ትምህርት ማለት ነው። እነዚህ እንደዚህ ካየን 3.3.2 ኮኦርዲኔት ኮቫለንት ቦንድ። ኮኦርዲኔት ኮቫለንት ቦንድ ብለን የምንጠራው ኢት ኢዝ ታይፕስ ኦፍ ኮቫለንት ቦንድ ኦር ስፔሻል ታይፕስ ኦፍ ኮቫለንት ቦንድ ኢን ዊች ዋን አተም ዶኔት ቦዝ ኤሌክትሮን ኦፍ ዘ ቦንድ ኢዝ ኮልድ ኮኦርዲኔት ኮቫለንት ቦንድ። ሉክ አት ዘ አተም ኤ። ኤ ሁለት ኤሌክትሮኖች አሉት። ቢ ግን ምንም አይነት ኤሌክትሮን የለውም ለጊዜው ሸር የሚያደርገው ምንም አይነት ኤሌክትሮን የለውም። ስለዚህ ኤ እነዚህ ሁለት ኤሌክትሮኖች ቶታሊ ለማን ዶኔት ያደርገው ማለት ነው? ለቢ ዶኔት ማድረግ ይቻላል ማለት ነው። ዶነር አክሴፕተር ቦንድ ለማለት ነው። ስለዚህ ቢ ምንም የሚያወጣው ወይም ኮንትሪቢዩት የሚያደርገው ኤሌክትሮን የለም። በዚህ ምክንያት በአንድኛው አተም ሰጭነት የተፈጠረች ሲንግል ቦንድ ሁለቱም ኤሌክትሮን አንዱ አተም ብቻ በማዋጣት የተፈጠረች ሲንግል ቦንድ ኮኦርዲኔት ኮቫለንት ቦንድ ተብላ ትጠራለች ማለት ነው። ስለዚህ ኮኦርዲኔት ኮቫለንት ቦንድ ሌላኛ ስሙ ደግሞ ዴቲቭ ቦንድ ይባላል። ዴቲቭ ቦንድ ብለን እንጠራዋለን ማለት ነው። ፎር ኤግዛምፕል አሞኒየም አዮን፣ አሞኒየም አዮን ኤንኤች ፎር ፕላስ ብትወስዱ ኢትስ ኮንቴንስ ኮኦርዲኔት ኮቫለንት ቦንድ። ኢትስ ፎርምድ ባይ ኮኦርዲኔት ኮቫለንት ቦንድ ኢን ዊች ዘ ቱ ነን ቦንዲንግ ኤሌክትሮን ኦን አሞኒያ ቦንድ ዊዝ ሃይድሮጅን አዮን ማለት ነው። በምንድና ለዚህ ላይ አሞኒያ ያላችሁ ፕላስ ሃይድሮጅን ፕላስ አዮን ጊቫስዋት አሞኒየም አዮን አለ ማለት ነው። ይሄኛው አሞኒያ ብለን የጠራ ነው በሶስት ሃይድሮጅኖች አታይ ተደርጓል። በዚህም ሃይድሮጅን አለ ኤንድ ኦልሶ ዜር ኢዝ ሎን ፔር ፕላስ ሃይድሮጅን ፕላስ አዮን አለ። ይቺ ሎን ፔር ወደዚህ ዶኔት ያደርጋትና ምን ይፈጥራል ማለት ነው? ኤን ኤች ፎር ፕላስን ፈጠረ ማለት ነው። ስለዚህ በዚች ሎን ፔር ምክንያት የተፈጠረችው ቦንድ ኮኦርዲኔት ኮቫለንት ቦንድ ተብላ ተጠራ ማለት ነው። እና የአሞኒያ ባህሪ የአሞኒየም አዮን ባህሪ ይሄ ነው ማለት ነው። እዚህ ላይ እንደምትመለከቱት በዚህ አይነት መልክ ኤሌክትሮን ዶኔት ያደርጋ ማለት ነው። አሞኒየም አዮን ይፈጠራል። ስለዚህ አንድ ሲንግል ቦንድ ለመፍጠር ከሁለት አተሞች መካከል አንደኛው አተም ሁለቱንም ኤሌክትሮን ኮንትሪቢዩት የሚያደርግ ከሆነ አሊያም ደግሞ ዶኔት የሚያደርግ ከሆነ ኮኦርዲኔት ኮቫለንት ቦንድ አለ ማለት ነው። ይህን የሚሰሩት ሞሌኪሎች በጣም ትንሽ ናቸው። አንደኛው ሃይድሮኒየም አዮን ነው፣ ሌላው አሞኒየም አዮን ነው። በተጨማሪ ደግሞ ሌላ አተሞች ይኖራሉ። እነሱ በዚህ አይነት መልክ መለየት ይችላላችሁ። ጀነራል ፕሮፐርቲስ ኦፍ ኮቫለንት ኮምፓውንድ። ኮቫለንት ኮምፓውንድ ምን አይነት ባህሪ አላቸው? ኮቫለንት ኮምፓውንድስ አር ጀነራል ሊኩድ ኦር ጋዝ አት ኦርዲነሪ ቴምፕሬቸር። ኮቫለንት ኮምፓውንድ ከነን ሜታል የተሰሩ ናቸው። ጀነራል ሊኩድ ሊሆኑ ይችላሉ አሊያም ደግሞ ጋዝ ሊሆኑ ይችላሉ ማለት ነው። ሶሊድ የሚሆንበት እድል በጣም ጠባብ ነው። ፎር ኤግዛምፕል ወተር ኢትስ ኮቫለንት ኮምፓውንድ ኤንድ ኦልሶ ምንድነው ማለት ነው አልኮልን ስትወስዱ ኢትስ ኮቫለንት ኮምፓውንድ ሊኩድ ናቸው። ሃይድሮጅን ክሎራይድ፣ ሚቴን ኤን ካርቦን ዳይኦክሳይድ አር ጋዝ ናቸው። ሃይድሮጅን ክሎራይድ ኢትስ ጋዝ።
እንዲሁም ደግሞ ሚቴን ኤንድ ካርበን ዳይኦክሳይድ እነዚህ ምንድን ናቸው? አቶ ጋዞች ናቸው። ሰም ኮቫለንት ኮምፓውንድ አር ሶሊድ ብለን የምንጠራቸው እንደነ ሹጌር አይነቶች ናቸው ማለት ነው። አስ ኮምፔርድ ቱ አዮኒክ ኮምፓውንድ ኮቫለንት ኮምፓውንድ ሃቭ ሪላቲቭ ሎወር መልቲንግ ፖይንት ኤንድ ቦይሊንግ ፖይንት፣ አነስተኛ ቦይሊንግ ፖይንት እና መልቲንግ ፖይንት አላቸው። ቢኮዝ ዘ ፎርስ ኢዝ ዊክ ፎርስ ቢትዊን ሞለኪል። ሌላኛው ዘይ ዱ ኖት ኮንዳክት ኤሌክትሪክ ከረንት electric current when molten or in aqueous solution but ionic compound can conduct electricity. እነዚህኞቹ ግን ኤሌክትሪክ ማስተላለፍ አይችሉም ማለት ነው። Covalent compounds are insoluble in porous solvent such as water ማለት ነው። insoluble ናቸው ብዙ ጊዜ ionic compoundዎች ምንድናቸው ማለት insoluble ናቸው ማለት ነው። because most are nonpolar ብዙዎቹ nonpolar ሲሆኑ በporous solvent insoluble ናቸው ማለት ነው። ሲያሶልቪ ኢን ኖን ፖላር ሶልቨንት ሰች አስ ዋት ቤንዚን ኤን ካርበን ቴትራ ክሎራይድ ማለት ነው። የዛሬ ትምህርታችን ይህን ይመስላል። ቀጣይ ለሰን የምናየው ደግሞ ስለ ሜታሊክ ቦንድ ዶና ማለት ነው። ቸር ሰንብቱ። መልካም የትምህርት ጊዜ ይሁንላችሁ።